አብይ ቤታችን አታፍርስ። የት ሂደን እንማር ግን? አንተ ግን ምን ሆነክ ነው? ወለጉድ! ዛሬ እኮ በማፍረስ ሞት አለቅን እኮ። ሰው እኮ አለቀ። በቃ ኪበቃ አካል በእናትህ ካንተ አትረብሽ ወይ ገጠር ይም የት ሂደን እንማር? ከተማ እንሂድ እንጂ አብይ ቀበጥ በሰጣ የአርባ አምስት ቀን ሰዓት ሞላ ነው። አውጥቶ ሜዳ ላይ ሂጂ ውጪና ጥላ ያዥ ብሎኝ ነው። እና ይሄን ቦታ ለመያዝ 10 አመት የሰው ሀገር ነው የሰራሁት ማለት ነው። ገዘም ከገዘሁት አሁን ወደ 13 አመት ይሆናል። ከሰራ ነው ወደ 5 አመት ይሆናል። ያንን በቃ ሄዳሽ አራስ ነኝ እናቴ እንኳን ማለቅስበት ቦታ የለም ስላቸው እዛ ጋር ሂጂና ጥላ ያዥ እናቱ ብላኝ ሴት ሆና ይዛኝ አወጣችኝ። አሁን ሜዳ ላይ ያለሁት ህይወት ይሄች አራስ ልጅ ናት። እና በእናታች ምንድን ነው እኛ ሀገራችን አይደለም ዜጋ አይደለን? በዚህ በሽታ የሚያከራይ ሰው የለም። እናት ዛሬ የማታስጠጋበት ቀን ነው። ጤና ጣቢያ ሄደን እንኳን የማክስ አታርጉ ልጆች አታስከትቡ በተባልንበት ሰዓት ነው። እና ፍትህ የለም። እኛ ዜጋ አይደለንም? ሜዳ ላይ ያሉ ልጆች በየትምህርት ቤትና በየቤተ ክርስቲያን ሳይቀር መስኪ ሳይቀር አይደል የተዘጋው? የት እንሂድ? እኛ ዜጋ አይደለንም? ማን ያስጠጋን? ማንም ዘመድ እምቢ አለን። ለምን ማንም ስንት ጊዜ ነው ቃለ ጉዛ ነው ውጭ አትውጣ በተባለ ሰዓት ትራንስፖርት የራሳችን በላይ በሆነበት ጊዜ የት እንሂድ? እቺ ቀን እንኳን አታልፍም። እኔ ስድስት ልጆች አሉኝ። ስድስት ልጆች አሁን ሜዳ ላይ ነው ያሉት። ማንም ቦታ መወስዳቸው የለም። ከየትም አደርጋቸው የለም። ቀን ቀን እነሱ ሲመጡ ሸራዋን ሰው አሉ። ልክ ማታ ደግሞ ሸራው በገመድ አስረው ነገር ተንተኛበታለን። እቺ ልጅ በብርድ እየሞተች ነው። የአርባ አምስት ቀን ህፃን ናት። ፍትህ ካለ ፍትህ ይለን፣ መንግስት ካለ ሁሉም አካል ይለን። ይህንን ይሰማልን ድምጻችን። የእነዚህ ህጻናቶች ይታይላቸው። ሰውን መንገደኛ ነው፣ ሰፈርተኛ ነው፣ ቀለብ አምጥቶ ጾመኛ ሆነን የሚያስፈጥረን ህይወት እያለን በልም ባለማንበት ቦታ ሰው በየቤቱ በሳህን አድርጎ ሾርባ አድርጎ ነው አምጥቶ የሚያስፈጥረን። ይታይልን ይህ ነገር። ሁላችሁም እህት አላችሁ፣ እናት ናችሁ። ሁላችሁም ከእናት የተወለዳችሁ አራስ እንዴት ነው ጥላ ይዘሽ እዛ ጋር ዳር ሄደሽ ቁሚ እየተባለች እናቴ ለቅሶ ማለቅስበት ቦታ አጣሁ። ልጆቻቸው ሰብስበው አራስ ያው አሮጊት እናት የተከበራችሁ ተመልካቾቻችን፣ አድማጮቻችን ይኸው እንደዚህ አጃምባ አካባቢ ዛሬ ቢያንስ 10,000 ቤቶችን እንደዚህ አልሙ አስፋልት ይገባል ብለው እንትን ካሉ በኋላ ካስተኝን በኋላ አጃምባ እንደዚህ መጥተው በቀላሉ ይሄን ሌላ ቤት ይሄን ሁላ ሙስጤ አፈናቅለዋል። ዛሬ ደግሞ የሚገርመው ነገር የጴንጤ ቤተክርስቲያን አንድ ነገር አልነኩም፣ የሙስሊሙን መስጊድ አፍርሰዋል። ይኸው ይሄን መሰለ ማለት መሰለ ቤት ያው አስፋልት አንጥፉ ብሎ ሬንጅ አንጥፉ ብሎ ህዝቡን ካስነጠፉት በኋላ 10,000 ብር በእያንዳንዱ ቤት ከተቀበሉ በኋላ ይሄን አድርገዋል። ማብራት ለማስገባት ቆጣሪ ለማስገባት 30,000 ብር ነው የተቀበሉት። ለአጃምባ ህዝብ በቀላሉ ቤትን አተርፍልሃለሁ ብሎ ደግሞ 300,000 ብር ከአንድ ሰው ተቀብሏል። በጎና አየር ካርታ አለው ብሎ ከውጦት አስተኝቶ እንደገና አምጥቶ ያፈርስብናል። ፍትህ ካለ ፍትህ መንግስት ለነገሩ የለም፣ ድቃላ ሸርሙጣ ነው እሱ የለም። የዓለም ህዝነት ከአላህ እንፈልጋለን፣ ከአላህ ነው የምንፈልገው። አላህ ሁላችሁ ዱዓ አድርጉ፣ በላይ ውረድበት። ግን ለሚቀጥለው ትውልድ ለዚህ ይኸው እነሱ ቢኖሩ ወይ 3 ወር 4 ወር ነው ከዚያ አልፎም ኢንሻአላህ ወላሂ። ከዛ በኋላ ግን አንገቱ ተቆርጦ ተቆርጦ ነው የሚወጣው። እንደገና የሚያሳዝነውና የሚያሳቅቀው ነገር ጣራ ላይ ሲወጡ እየጨፈሩ ነው ቆርቆሮ የሚያነሱት። ያው እነዚህን ቤቶች እነዚህን መሰለ በሩን ለምሳሌ ይሄ በር በቀላሉ ነው የማውቀው፣ ጎረቤት ነው። በቀላሉ 80,000 እና 90,000 ብር የጨረሰበት እንደዚህ ባዶ አድርገውት ሄደዋል። አዛን ሲሰማ ይጨንቃቸዋል፣ ጭንቀት ይቀጥባቸው። ያው እንደዚህ አድርገውን ሄደዋል። እንዴ ነው እንግዲህ እስኪዮ ወይ መድኃኒዓለም
ተመርካቾቼ አጃምባ የሚባል ሰፈር ላይ ሀገሩን ሙሉን ያፈረሱት ስንቱን ምስኪን ስንቱን አቅመ ደካማን ያስለቀሱ ሰፈር ነው አላህ ይርዳቸው አላህ ይርዳን ለሁላችን መንግስት ሽብርተኝነት አሸባሪ ይቁም ይያለ ነው አሸባሪ ይቁም እስካለ ድረስ እዚህ ጋር ለፍተን እኔ አሁን ሲፈርስብኝ ሶስተኛ ጊዜ ነው ከመለስ ፋውንዴሽን ነው እዚህ የመጣውቲን ከመለስ ፋውንዴሽን በቂ እንትን ስላልተሰጠኝ አቅሜ በሚፈቅደው መልኩ መጥቼ አረብ ሀገር የሰራሁትንም አብሬ ጫማምሬ አሁንም ቢሆን ቀን ስራ እየሰራው እስከ ተለጠፈበት ጊዜ ድረስ የቀለምም የምንም ቤቴን ያጸዳው ሁለት ክፍል ቤት ይያለ ከነ ቤቱ የገዛውትኝ በላው ላይ በጣም ብዙ ቤት የከብት ቤትም በጣም ብዙ ቤት ሰርቼበታለሁ ከዚህ በኋላ 30 አመት በሰርቼ ማላገኘው ንብረት ነው በቃ ህይወቴን አብሮ ቢያርሰኝ ይሻለኛል መንግስት መፈናቀል ይቁም ይያለ ነው የጌዲዮ ፍንቃይ የታየ ነው እንደገና ደግሞ የለገጣፎ የታየ ነው አሁንም እኛ የነሱ እጣ ሳይደርሰን ዘይትና ዱቄት ይዞልን ቢመጣኛ ምንም አይጠቅመንም ምንም አይጠቅመንም ይሄ ሳይፈርስብን መንግስት ባስቸኳይ ሊደርስልን ይገባል የሃይማኖት አባቶች ሙስሊም ክርስቲያን አንለም እነዚህን ህፃናት የት ይዘን ነው መንጋባው ጅቡ ይብላን እዚህ ጫካ ነዋሪዎቹም እኮ ከኛ ጋር ተደበደቡ አብረው ወጡ አብረው ተደብድበን ገባን አብረው ነው የተደበደቡት እነሱ ከኛ ጋር ለምን መንግስት ሽብርተኝነት ይቁም አለ ይሄ ቤት ፈረሰ ነገ ይሄ ሁሉ ወጣት እኔም ስራ ቁሜ ነው ያለሁት ከሰራ ቦታ ተደውሎልኝ መጣው ይሄው ከተለጠፈ ጀምሮ ስራ ቁሜ ቤት ነው ያለሁት ነገ ስራ ቁሜ ቤት እስካለው ድረስ ነገ የት ነው መበላው ካልሰራው የት ልበላ ነው ቀን ስራ ሰርቼ ነው የምኖረው ባለቤቴም ቀን ስራ ሰራተኛ ነው ያለ ንብረታችንን ቡካችን ውስጥ ነገ ልጄ ብትታመም 5 ሳንቲም የለኝም ማሳከምበት አይደለም ቀይጂ ምን ከራተትበት ህገወጥ ከሆነ ሁሉም ሊፈርስ ይገባ ነበር ነገር ግን መሃል ላይ እየተመረጠ እየተተወ
የአማራ የአማራ ብቻ ነው ኤክስ እየተደረገ የኦሮሞ የኦሮሞ ደግሞ አር እየተደረገ እየታለፈ ነው። ይሄ እንደምታውቁት ዙሪያውን ተፈርሶ ተፈርሶ እዚህ ጋር ቆይ አሁን አንድ ቤት አሳያችኋለሁ። በጣም የሚገርም ነገር መንግስት ህገወጥ ነው ካለ ሁሉንም በቃ በህገወጥ መንገድ እኛ በህግ እናምናለን። ህገወጥ ነው ከተባለ ኦኬ ህገወጥ ነው ሁሉም ሊፈርስ ይገባል። ይሄ ግን ህገወጥነት ሳይሆን የብሔርተኝነት አማራን የማሰቃየት አማራን የማሳደድ አማራን ለማኝ አርጎ ማስቀመጥ አማራን ሀብት ንብረቱን እንዳያፈራ ማድረግ እየተደረገ ነው። ይሄ የፖለቲካ ሴራ ነው። እዚህ ጋር የምትመለከቱት ደግሞ ፊት ለፊት እዚህ ጋር የምትመለከቱት ፊት ለፊት ቆርቆሮ ታያችኋል። ሰው የላትም። ከሚገርማችሁ ሰው የለውም፣ ግን ቤቱ የተሰራው የኦሮሞ ቤት ነው። ኦሮሞኛ ነው የሚወራው ሰውዬው ማለት ነው። የሱ ቤት ግን ታልፏል፣ አልተነቀለም። ይኸው ከዚህ ከታች ይሄኛው ተፈርሷል። ይሄ በዚህ ታች ብታች እዚህ ጋር ይቺ ፊት ለፊት ያለችው ቤት አልፈረሰች። ይኸው እዚህ ጋር አር ምልክት አለው በሩ ላይ ማለት ነው። ተመልከቱ ተመልከቱ። አያት ይቺ በሰማያዊ ቀለም አር የተደረገች እሷ ናት ማለት ነው። ይሄ በዚህ በግራ በቀኝ ፈርሷል። ተመልከቱት። ይሄ እንዳለ ዛሬ የፈረሰ ነው። እና ህገወጥ ቤት ወረራ የሚባል ነገር አይደለም። ህገወጥ ቤት ወረራ ሳይሆን የፖለቲካ ነው። ህገወጥ ቤት ወረራ ቢሆን ኖሮ ይቺ ቤት ሰው የሌላ ቤት ማለት ነው። ተመልከት፣ ሰው የለው ግን አልፈረሰም። ደግሞ ሰውየው ጎረቤታችን ነው ኦሮምኛ የእሱ አልፈረሰም። እዚህ ጋር ደግሞ አልፎ እዚህ ጋር አፍርሰውታል። እዚህ ባርዛፍ ጋር ማለት ነው። እንደምታዩት ነው እንግዲህ ተመልከቱ። ይህ እንዳለ ፈርሷል። ሰው እቃውን እየጫነ በሀይሱዙ በዛ ጋር ሲወጣ ይታያችሁ እንደሆነ እንጂ እየወጣ ነው። በዛ ጋር በሀይሱዙ እየተጫነ እየወጣ ነው። እዚህ ጋር ተመልከቱ። በዚህ ጋር የቀረ ነገር የለም። ሌሊት ነው። 10 ሰዓት ተኩል ላይ መጥተው ነው ያፈረሱ፣ ሰው በተኛበት ማለት ነው። ይሄ ፀሐይ ምናምን ሆኖ ሊጋረዳቸው ይችላል፣ ላይታያቸው ይችላል። ይሄ እንዳለ የፈረሰ የአማራ ቤት ነው። ይሄ ብቻ አይደለም፣ ወደ ላይም አለ። በዚህ ወደ ላይ አር የተደረገበት አልፈረሰም። ኤክስ ኤክስ የተደረገበት ግን ዙሪያውን ፈርሷል። ያ ማለት የአማራ ነው እና እንደዚህ እየተደረገ ነው። በጣም የሚገርም በጣም የሚያስጠላ አማራ የት እንደሚሄድ መንግስት እጅ እንዳትሞት አላህ ያሰቃይህ፣ አላህ ያስልቅስህ። አልቅስ አቡ፣ በህይወትህ አልቅስ። ተመልከት፣ ዛሬው አጃምባ ላይ ቤት ያፈርሱ አፍርሰው ቆርቆሮ ይስዳሉ።